ستلين ود تملكاتو تشاتشن تلو دا يتوبيان إرتراويان ديوم درمو بملاو يتوبيان متقنيو كاكزيابي راباتاتشن كالجو كاكرستوس يسوس أغانا سلام لنان تيبزا كدي تملكاتو تشاتشن زاري عند انقدالن بزي انقدا كماستاوك الجمرم لراسو دل سلمسد بتلايو ياغلغلو سرفوش ان ديوم درمو يتلايو سفوشن بمزاف بايبل سكول لاي بماستمار مناوكو انقدالن كدي هنا نقدايجي لا تشوف كما ملسي بفيت لافتا قويتا لستاج كرستوسن كمسعف فتشو سياغن بيتشو يسو عداني نو يسو جيتانو من لات نقر عالج كرستوس يموتو مالايا چوم سيهدو مالايا چوم مسعف سيد نقر ودمريت يأي يصف نبر نميلو اكزيابير كساسو چون يمياي اين يلو ونجي لوحانس اسرا سمنت يرو منجس كقدلا چو تقدلا لا چو بلوار انت اتقدلا اتقالي يوم سيهد دوم قدلو يلات لازكا موسيهد قلنا كروم ليا قاچت نيموتو سياغن فاستر على أسرات على زمر على مزمر أنا على هزب على كرستوس بزانيكن أويش أنا ينن على إياهم كاكون ياس قبلني على بلي كده بأمس سوتش بتشان ما فسكت دوس عادرن بيزول مكملته لجزيو نبيات مهون على لب مسون مهون على لب كان مهون على لب فراج مهون على لب وين يبيت بكرة سرتني مهون على لب يمات أنا يهدال لزينو مزبر دايت أمس أن بعد من فسياتو صدي وصد على كلا لا يشوف عيش شاشة نورو كرستوس يلا بيت كريستيان بيت كريستيان ميسنيو يمسك الله من التفاعل بيت كريستيان بيت كريستيان ميسنيو من تسبكنا كموس يوم ما رو بوزيتيف بنورو فكان عندك الرب ما رالو كإلياس ساتن دورة ده بتشا سيون كان باند سيتبارو أقول له تندق وراتهم ما رالو إيه يا راسا شو دكام الله شو ككرستوس نو مولا تمر تمغنيتي من نشيلو سو ككرستوس نو ما ماري الله بس كاف تاكويتا بوالا تملسنا نجري نجري فمين ماتشين من قد راسنا نستاتن تستوعب كده لستك. Thank you. ما جمرين دلستن زيابير. بتعامل مسجنا الله. ممكن يتوان ناو. تلقوا يك زيابير. مدرسة على بتملك لماستر على سلهونه. بقول التانية درجة دمو. أن أنتم. كاميرا ما نوتشوا ولا شيء زيابير يبارك أشوا. سمعنا شو بلال أنا شو ميتيب يا قويتم. بس ودي نقدر نمنرو. بعد تدار يهولت لجوا شاباتني. بتعام دسيلال. اوكي اشي ودو هالا لما اللي صوتناو قدي انديت نو جيتا يسوس كرستوس اندق اللا دان عدرقو يتقبلو تاقات امين بيستاوسون نادمو يت بيتا كرستيان اندن ببرا يما صحو كدوس استماري مجيون بزقزي مستقاكل يودالا ده انانيا جيتا انديتا جنيهو يما تلوكال انديت جيتا جنيه بميلو منستقاكلا بزقزي وانجل يوهانس تزيليشال اندن يوم اراف أربعة سوستا كابي أربعة ولا أربعة سوست مثلاً في نجار يسوع كريستوس في فيليبوس ناقين ينا ميلو كم يقرأ مش نجار فيليبوس عن هيدو يا ورا ولا ناتنائل ناقين ينا هو يسوع ناقين ينو نو يالو نا تقولين تونو عن ناقين يهوت نو يالنا إسوع ناقين ين لا تبين نجار ترونو بس يا قطام لقرا من قدر كنسن نقبله وراسو جيتا يسوع كريستوس عندم مستكاك اللي على بات بيه مجمعات እንደ ግላዳ ናችን ብለን እናጋገረ ነው እንደ ግል ጌታ እንደ ግላድ እንደ ምንላት ነገር አለች ወንጌል ዮሐንስ አንደኛ ምዕራፍ ሲነገር 51 52 ናትናኤል ጌታዬና አምላኬ የእስራኤል ንጉስ ብሎ ነው የተቀበለው ወንጌል ዮሐንስ 20 ደግሞ እንደሱ ይላል አይደል 29 28 29 አካባቢ ጌታዬና አምላኬ ነው ያለው ቶማስና ትክክለኛ how we receive jesus ይሰይ ጌታዬና አምላኬ ብዬ ተቀበልኩት ብለውና ለሁለት ወንድማሞች ነው ወደኔ መጥቶ ጌታ ኢየሱስ እንዲቀበል አንድ እህት ቆማ ኢየሱስ ክርስቶስን እንድትቀበሉት አሁን ህይወታችሁ ይለወጣል እንዲሆነስ እንዴት ራስዎን እንዳለቀስኩ እንዴት ወደፊት እንደወጣው እንዴት ኮንፌስ እንዳደረኩ ባልታወቀኝ መንገድ ግን ራሴን በጌታ አገኘኋት ስለዚህ ባጭሩ ስካውን ማረሳው ቀን ካለ ጌታ ኢየሱስ ክርስቶስን ያገኘኝለት ነው ኦኬ ቸርች ነው አዎ ስቲል ኦርቶዶክስ ቤተክርስቲያን ሆኖ የወጣቶች ህብረት ነው
اوكي اذا بروجرام لاي ما اندغابس تستاوصاله انزي يالكوش ሁለት ወንድማሞች اوكي عند هونو اكليلونا ياسو يبالالو اوكي اولموست اهو سن 31 32 عام تركوال معناتنا በጣም ይገርማል እሺ እዛው ቤተ ክርስቲያን ባገልግሎት በትምርት ቀጠሉ ወይስ እንደነገርኩሽ መለሱኝ እነሱ ወደ ሰፈር የመለሱኝ እንደ ወደዛ ልከው ደብዳቤ እንድትቀበሉት አትሊስ የማዳን ትምርት እንዲማር ምናምን ስላቸው እነሱ ተቀበሉኝ እዛኔ የማዳን ትምርት ልሻው በአሁን ደረጃ አስተያየው እዛኔ በጣም ትልቅ ትምርት አርገን ነው ምንወስተ የነበር ነው አሁን ስታየው ባቅማቸው ያስተማሩን ትምርት ብዙ ተቀመናል ማለት ነው እዛኔ አገልግሎት ጀመርኩ ግዜ አልወሰድኩም አገልግሎት ጀመረ ራሱ እዛኔ ያደኩት እሺ አገልግሎት በዚህ መንገድ ተጀመረ መነሻው አገልግሎት ምን ላይ ነበር የተጀመረ ዘማሪ ነበርኩ ሲጀመር ከ31 አመት በፊት ማለት ነው እና ኳየር ይወድ ነበር ለእግር መንገዳችን የኔ መፈሰው አባት ዛኔ ያለና አሁን ከበቀርቡ 4 5 6 አመት ሆነታል ነው ወድጌታ ሄደዋል እሱ ዘማሪ ስለነበር አትሊስ ከ5 ከ7 8 ካሴት ያለች ዘማሪ ነው ሰባኪ ነው አስተማሪ ነው አባትም ነው እና ብዙ ተጽዕኖ ነው የፈጠረብኝ አዋቲኮል ብዙ ኢንፍሉዌንስ አለው በህይወቴ እሱና እሱን ለመምሰል ጥረን በነበረበት ጊዜ መዝሙር በጣም ወደው ስለነበርኩ ዘማሪ ነው መሆን በዛው በዛው ነው የገባሁበት መዘምራን ይሆንኩና በመዘምራን ነው አገልግሎት የጀመርኩት በጣም ደስ ይላል ታዲያ ወደ ቃሉ ወይም ደግሞ እግዚአብሔርን ቃሉ ደግሞ አስተማር እንዴት ከዝማሪ መንገድ መምጣት ቻሉ አሁን ወደ እሱ ነው መልሰሽ እሱን ለመምሰል ነው ያይ ስነሳ ራሱ እንደነገርኩሽ ያስተምራል ይሰብካል ይዘምራል በግዕዙ አካላዊ ዓለም በስጋም የተማረሰው ነው እና ነገሩ ሁሉ ያስቀኛል ስለነበር እሱን ለመምሰል በመጥርበት ጊዜ ወዲያው እሱም ይሰብከውና እሱም ያስተምረውን ቤታችን ተመለሰን እኔ እና ጓደኛዬ በተለይ አክሽኑ እየደገምን ያደግነው በዚህ የሆነ ነገር የገባኝ እነት እንዳለ አሁን ሰሰንስ አርገው ከወረጅም አምጣት በኋላ የሆነ ተጽኖ ፈጥሮብኛል እና እሱን ለመምሰል በመጥርበት ጊዜ የገባኝ ነገር ነው ማጥናት ጀመርኩ ማንበብ ጀመርኩ መጽሐፍ ቅዱስ ይለዋል እሱ ቃል በቃል ነው የሚናገር ስርዓት ነው የሚያስተምረና ለቀሱ ነገር ብዙ ነገር ለማያዝ ስል ጀመርኩ ነገር ነው በጣም አሪፍ ልምድ ነው እሺ ሰዎች በጌታ ቤት ሲቆዩ ሲማሩ ሲያገለግሉ ፐርሰናሊ ኢየሱስን የሚያውቁበት መንገድ አለ ብያምናለሁና ሰውን ኢንፍሉዌንስ አድርጎ ከመከተል ባለፈ በምን መንገድ ኢየሱስን አወቅ በግልክ ፐርሰናሊ ከክርስቶስ ጋር እንዴት አይነት ተውቅ ነበርክ ሁሉ ጊዜ እንደምለው አሁን የመጽሐፍ ቅዱስ አስተማሪ ሆኛ ሳየው እኛ ክርስቲያኖች ጌታ ኢየሱስ ክርስቶስ ተቀበል ነው እንጂ አላወቅ ነው ጌታን ማወቅ ሌላ ታሪክ ነው ጌታ ኢየሱስ መቀበል ያንድ ቀን ስራ ነው ማወቅ ግን ለረጅም ዘመናት ማጥነተው ተጠግተው ጸልየው ማትጨርሰው አንድ ተነቦ ወይም ደግሞ ገን ምን ነው ለቀ ፒክቸር እንት መጽሐፍን ተነብለ ማጨረስ መጽሐፍ ካለ ጌታ ኢየሱስ ክርስቶስ ነው ኢየሱስ ክርስቶስን አላወቅ ነው እስካሁን እስከመጨረሻው ማናቀው ያወቅ ነው ነው ምን ባወቅ ነው መጣ ነው ምናድቁ የተቀበልኩት ሰዓት ግዜ ጀምሮ ግን መጽሐፍ ቅዱስን ማጥናት በጀመርኩ ግዜ ትንሽ እነቱ እየገባኝ እየተረዳኝ ሲመጣ የገባኝ እነት ካለ በግሌ መጽሐፍ ቅዱስን ማወቅ እንዳለብኝ ነው ለረጅም ጊዜ ዝም ብዬ አሁንም ሳይው ወዛ አገልግሎት ይደገም ማለት ነው እንዳገልግሎት ተጠርቼ እንጂ ዝም ብዬ እንትን አልኩበት ግዜ አለ ተገባለ ተወጣለ አንዲ ተሁን ሱፐርቨርሶች ከተወሰነ መጽሐፍ ታጠናና እሱን ታገለግላለ እንዴ ያልኩ ለረጅም ጊዜ እየ ነበር በተወሰነ ጊዜ ግን በተወሰነ ጊዜ እኛ አንድ ጊዜ ወደ ሌላ ቤተክርስቲያን ከቀየርኩ በኋላ አገልግሎቱን እናጋገር ነበር እና ሪቫይቫል በምን ነው የሚመጣ በሚል ስብሰባ አንድ ፓስተር ቤት ተከራይቶ በሱ ነው መሰበሰበውና አንዱ ሪቫይቫል የሚመጣው በጸሎት ነው ይላል አንዱ በቅድስና ይላል አንዱ እግዚአብሔር ሞር በፈራ ነው አንዱ መፈለግ አለብን እግዚአብሔር ይላል አንዱ እጅ በመጫን ብዙ ተነጋገሩና እኔ ዛን ይሁን ሐሳብ ሰጥቼ ነበር ከቤት እንደተመለስኩ በሌሊት ተንቼ ያለው almost clock on 2 a night አንድ መልአክ መጣ ያ መልአክ ስካሁን ነው ማስተዋሰው በጣም ረጅም ነው አንሱ ሳየው ከእንትን ከወገቤ በታች እንደ ብርድ ብርድ ነው ያሰኘኝና ደነገጥኩ ምን ተናገሩ ነበር ቀን አለኝ ነገርኩት ሪቫይቫል እንዴት ይመጣል እንዴት ይሆናል ብለን ስናገረው ግን የተን ተበተብኩ ነው ደንግጫለሁ ወደ ኋላ ተመለሰና ከነበረች የሆነች አንድ ቤት ነች አንድ መጻፍ አወጣ አንድ ጥቁር መጻፍ ቅዱስ ነው እንተው
ዘመንን ሙሉ ይሄን አጥና ያላችሁት ሁሉ በዚህ ይመጣል ይሄን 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 ይከተልታ ይከተላሉ ሌላ ብዙ አሳይመንት ነገረኝ በነጋታው ነው መጽሐፍ ቅዱስ በትክክል እንዳገልጋይ ማጥናት ተጀመርኩ እዛኔ እንደማላቅ ምንም እንዳልገባኝ ገና መሆን የገባኝ ዘኔ እሺ ሰዎች ፐርሰናል ኢየሱስን የሚያውቁት እንዴት ነው ትላልክ ሰዎች በምን መንገድ ቢሄዱ ፐርሰናል ኢየሱስን ሊያውቁት ይችላሉ ለታውራለ መጽሐፍ ቅዱስ ይላል ሉቃስ 24 እና ዮ ከ13 ጀምሮ አንድ ጊዜ የኤማሁስ ሰዎች ከመንገድ ሲመለሳቸው ጌታ ኢየሱስ ነው ተገለጠላቸው አይደል ምግብ በቀረሱ ጊዜ ተገለጠላቸው እዚህ ጋር መያዘለብነት ኢየሱስ መሆኑን አወቁት ግን ያላቸው ቃል ትዝ ይልሻል እናንተ ሞኞች ነው ያላቸው አይሽ ሞኝ አይነት አማኝ አለ ጠይብ አማኝ ደግሞ አለ ሞኝ አማኝ የምንለው ሞኝነት መስለን ለኛ በግዑዝ ዓለም ስተረጎሙና መንፈሳዊ ዓለም መተስተረጎሙ የተለያየ ነው ሞኞች ያላቸው ገላትያ 3 ከ1 እስከ 3 እንዳለው ማለት ነው ኢየሱስ ክርስቶስን ወይም የእግዚአብሔር ጸጋ ተተው በገዛ ራሳቸው መጽደቅ በፈለጉ ጊዜ አይደል እነዚህ ሰዎች ያላቸው እናንተ ሞኞች ከመዛሙራትና ከብሉይ ኪዳን መጻሕፍት ኢየሱስን ማግኘት ያልቻላቸው እዛ ላይ ስለኔ ተጽፎ ነበር አላቸው ግን ለኔ ማየት ያልቻላቸው ስለዚህ ነው ክዳቸው የተመለሳቸው አላቸው እሱ በአካል ከመገለጥልህ ይልቅ በመጽሐፍ ውስጥ ታገኘው ይበልጣል ማለት ነው እዚ አንድ አማኝ እንዴት ነው ኢየሱስ የሚገለጥለት ማለት መጽሐፍ ቅዱስን በትክክል ካጠናውና ካነበበው መጽሐፍ ቅዱስ ማለት ኢየሱስ በወረቀት መልክ ተቀምጧል ማለት ነው ሊተራሊ እንደምንለው ልክ አልኮል መጠጣት ማለት አጋንት በፈሳሽ መልክ እንደምንለው ማለት ነው መጽሐፍ ቅዱስ ማጥናት ማለት ደግሞ ኢየሱስ ክርስቶስን በወረቀት መልክ ተቀምጧል ማለት ነው ባወቅ ነው በጠና ኢየሱስ ካልተገለጠልህ ከዘፍጥረት ከራ ዮሐንስ የምንለው 66 መጽሐፍት አለ ብሉይ ኪዳን 39 ያው 27 ደግሞ አዲስ ኪዳን ካልን በትክክል ከዘፍጥረት ከራ ዮሐንስ አንብበን ኢየሱስ ካልተገለጠልን ኢየሱስን ካላገኘነው መጽሐፍ አላነበብነው ወንጌል ዮሐንስ 5ኛው ምዕራፍ 39 ሲልቻል ኢየሱስ የተናገራቸው የሕግ መምህራን ናቸው አላወቃችሁትም መጽሐፉ ሁሉ ስለነ የምናገረው አለ ከዘፈጥረት እስከ ራ ዮሐንስ እያንዳንዱ መስዋዕት በዩ የኖህ መርከብ በዩ አቤልን የሰዋው መስዋዕት በዩ እስራኤል ነጻ ያወጣቸው በገዋት ቆል ደም የፈሰሰ በዩ ስለ ኢየሱስ ነው የሚያወራው እያንዳንዱ all is about Jesus ስለዚህ ትኩር ብሎ አንድ ሰው መጽሐፍ ቅዱስ ሲያጠና ኢየሱስን አገኘዋለሁ ብሎ ካላነበበ በታሪክ ማደግ አይችልም ስለዚህ ሁለተኛ ጴጥሮስ 3 18 እኮ ኢየሱስ ክርስቶስን በማወቅ ደጉ ነው የሚለው እድገት የሚባል ኢየሱስን ማን መሆኑ ላንተ ተሰቅሎ ሞቶ ተነስተ ምን እንዳደረገልህ አንተ በክርስቶስ እሱ ባንተ ምን እንደተፈጸመ መጽሐፉን ገልጦ ባወቅ መጣል ነው ክርስቶስን ያወቀ ያልመጣ አማኝ ጊዜ ይፈጃል አመታት ይወስዳል እንጂ ማደግ አይችልም ስለዚህ መጽሐፍ ቅዱስና ጠና ኢየሱስን ለማግኘት ማጥናት አለብን ሲጀመር ለምሳሌ ቡሳኒል ዘፍጥረትን መለስ አዳምና ሔዋን ነጻ ያወጣቸው ድነዋል አዳምን የሚልክርክር ይገባሉ ቴዎሎጂያን አይዲዮሎጂ አሉ አይደል አዳምና ሔዋን የሸፈናቸው በግ እሱ ክርስቶስ ነበር አይደል ኖህ ያመነበት መርከብ እሱ መርከቡ ክርስቶስ ነበር አቤል የዳነበት መስዋዕት እሱ ክርስቶስ ነበር የብሉይ ኪዳን ሰዎች በሙሉ የሚያወራው ስለ ክርስቶስ ነው እስራኤልን ያወጡት አትከደም የፈሰው በጉ ክርስቶስ ነበር እያንዳንዱ ሰባት አይነት መስዋዕት የሚያቀርቡት የነበረ ክርስቶስ ነበር ሊቀካን በአመት አንድ ጊዜ ይዞት የሚገባ በግ እሱ ክርስቶስ ነበር ስለዚህ ነው ቆሎሴ 1 27 እና ኤፌሶን 3 ከ1 እስከ መጨረሻ ያለው ለዘመናት ተሰውሮ የነበረ ነው ያለው ክርስቶስ አልነበረም ሳይሆን አንድ ጊዜ አዲስ ኪዳን እንደተገለጠ ነው አዲስ ኪዳኑ ማቴዎስ ነው የሚመስለን አንድ ጊዜና ተሰውሮ የነበረ ነበር በብሉይ ኪዳን አዲስ ኪዳን ስጋ ለብሶ ነው የመጣው ሲጀመር ከመጀመሪያ ስለዚህ የብሉይ ኪዳን ሰዎች በሙሉ የዳኑ በክርስቶስ ነው ናቱ ኖህ ያመነው መርከብ ነው እሱም ክርስቶስ ነው አቤልም ያመነው መስዋዕት ነው እሱ ክርስቶስ ነው እስራኤል ነጻ ያወጣቸው በግ ነው እሱም ክርስቶስ ነው ስለዚህ ማዳን በክርስቶስ ነው ከብሉይ ኪዳን ጀምሮ ማለት ነው ስለዚህ በጣም ክርስቶስ ላይ ፎከስ ካረግን ለመንፈሳዊ ህይወታችን እድገት ማግኘት እንችላለን all is about christ ትዝ ይልሻል ነቢያቶች የተነበዩትን ቢት ሁለተኛ ጴጥሮስ 1 ከ17 እስከ 18 ነቢያቶች አለ ትንቢት ተናግረዋል ሜጀርን ማይነር ምንላቸው ማለት ነው በሙሉ ትንቢት ተናገሩ ስለማን እንደሆኑ ግን አልገባቸውም ከኋላ ግን ሲያጠኑ ስለ ክርስቶስና ከትንሳኤው በኋላ ያለው ክብር ነው ያወራል ነቢያቶች በሙሉ ያወሩ ስለ ክርስቶስ ስለዚህ አንድ አማኝ ለእድገቱ ወሳኝ
ክርስቶስን ከመጽሐፍ ፈትሾ ሲያገኝ ብቻ ነው። እኛ ብዙ ጊዜ መሳሳተው ኢየሱስ አዳኝ ነው ኢየሱስ ጌታ ነው ምንላት ነገር አለች። ተመሳሳይ እምነት ብትሄድም ደስ ነው የሚለው ኢየሱስ አዳኝ ነው ይላል። ከሙስሊምና ኦርቶዶክስ ካቶሊክ አዳኝ መሆኑ መቼም የሚሰወረው እኮ የለም። ግን በብሉይ ኪዳን የነበረ መርከብ ስነ ስትሮ ነው ግራም ይገባው ቅድስና ያስ ነው ትሎ ግራ ይገባዋል። መስዋዕቱ ስነው በሱ ተሰውር ያለው ስለው ይሄ ነው እድገቱ ምን ነው ማለት ነው። ስለ ክርስቶስ በጥልቀት ማወቅ ክርስቶሎጂ የሚለው በደም መጠናት አለበት። ሲን ኮንሺየስ ከመሆን ወጥተን ዴሞን ኮንሺየስ ከመሆን ወጥተን ማን ኮንሺየስ ከመሆን ወጥተን ክራይስት ሴንተር የሆነ ማይንድ ስናጠራ እድገቱ ቀላል ነው። በጣም እድል ነው ይሄንን ነገር መስማት። እንግዲህ ተመልካቾችም በዚህ መንገድ ኢየሱስን ለማወቅ መጽሐፍ ቅዱስን ማንበብ እንዳለባቸው የሚያስታውሱበትን አይነት ሁኔታ ተፈጥሯል። እንግዲህ በዚህ መልኩ መንፈሳዊ ነገር ከተጀመረ አሁን በምን አይነት አገልግሎት ዘርፍ ላይ ምን ላይ ቀደም ካንተ እንዲሰሙ ጋብዤ ስለጀመርኩኝ ለተመልካቾቻችን የተወሰነ ነገር እስቲ በፊት የጀመርኩልሽ ወደ ኋላ ልመለስ ነው። እሺ እንዳልኩሽ ከዛ በስደት መልክ ከአስመራ ወደ ሱዳን ከሄድን በኋላ ባለቤት የተከተለችን ከዛ እንትና ነው የገባን ግብጽ ነው የገባን። ከግብጽ አንድ ዛብሎን የሚባል ቤተክርስቲያንሳ አስቀድሞን ጓደኛዬ አልፎ ስለነበረ ቤተክርስቲያኑ ፓስተር ስለነበር አብረን ብዙ አገለገልን። ኦልሞስት 3 አመት ተኩል ላይ ስቶክሆልም ሲመጣ ስዊድን ሲመጣ ስፔሻል ስቶክሆልም ነው የጀመርኩት የኔ አገልግሎት ማለት ነው። እና ኬብሮን ኢንተርናሽናል አፖስቶሊክ ሚኒስትሪ ይባላል። እኛ በእኛ ሚኒስትሪ ኬብሮን ኢንተርናሽናል አፖስቶሊክ ሚኒስትሪ በ2013 በፈረንጅ አቆጣጠር መጨረሻ በ2014 ኦፊሻሊ ተጀመረ። እንዳልኩሽ መልአኩ የነገረኝ ከሱ ጋር የተያዘው ሰንተንስ ስለነበር ጊዜው ጠብቅ ነበር ኦፊሻሊ ተጀመረ። አሁን ቸርቻችን እዛ ነው ያለ በተለያየ ዓለም ክፍል ደግሞ ብራንች አለ ማለት ነው። እግዚአብሔር ይመስገን። እሺ በቤተ ክርስቲያናችሁ ምን አይነት አገልግሎት ላይ ትገኛላችሁ? ፎከሳችሁ ምን ላይ ነው? ቤተክርስቲያናችን ፎከሱ አስተምሮት ላይ ነው። ኦኬ በዚህ ዘመን ጠፍቷል ብለን ስለምንገምት ተጽኖ ለማምጣት ብለን የተነሳንበት እግዚአብሔርም የተናገረን በድምጽ ልጄ አሁን እዛ ጋር ነው ፎከስ ማድረግልሽ ኬብሮን እንግዲህ ልጄን ወደ ቤቱ ተመልሰዋለ ነው ያለን ጌታ። ዋው አሁን የኔ ትግል የኔ አስተምሮት ልጁ ክርስቶስ ወደ ቤቱ መመለስ። ታቀለሽ ብዙ ነገር ያወቀን መጣናል። አሁን ብዙ ነገር ለምሳሌ የተቀደሰ ምልት ነገር አለ አይደል? የተቀደሰ አልተር ምልት አለ በቤተክርስቲያን። የተቀደሰ መድረክ የለም። የተቀደሰች ሀገር ይሉናል እስራኤል። የተቀደሰች ሀገር የለም። የተቀደሰ ሰው ነው ይሉናል። የተቀደሰ ዘይት ይሉናል። የተቀደሰ ጨው ይሉናል። የተቀደሰ በርበሬም ለምን እንዳላሩ ነው ይገርመኛልና ብዙ የተቀደሰ ብዙ ስለያወቀን ስለመጣን በጣም እግዚአብሔር ዘደሳላለውምና ሊጀንት መልስልኛል። ማወቅ ያለበት አንደኛ ቆሮንቶስ 3:11 ከተሰረተው መሰረት ክርስቶስ በቀር ማንንም አናቆም ያለው። አንደኛ ቆሮንቶስ 2:2 እኔ ራሴ ወስኛለሁ ከክርስቶስ በላይ ማቀው ነገር የለኝም ነው ያለው። አሁን ብዙ ያወቀን መጣናል። ብዙ ነው ያወቀነው። አንድ ነገር ልበልሽ በዚህ አጋጣሚ እኛኮ አንዳንድ ሃይማኖቶች አይ ምን ላቸው እኮ ስራ አስላ ብዙ ነው ብዙ ነው ነገር ነው ያመጡብን አይደል? ምን ተለየንና እኛንኩ ጀምረናል ብዙ ነገር ነው ያስገባንኩ አሁንም እየገባ መጥቷል ብዙ ነገር። ስለዚህ ሁሉን ፎርሶ ክርስቶስ ብቻ ለማግነን ራ ዮሐንስ 3:20 ቤተክርስቲያን መሆን እንዳትረሻት ኬብሮን እንትና ለዶቂያም ትባል ቸርች አለ ፓስተር አለ አስራት አለ ዘማሪ አለ መዘምራን አለ ህዝብ አለ። ክርስቶስ በዛኔ ግን እውጭ ነኝና አለ እያንኳኳውን ያስገቡኝ ነው ያለ። አየሽ ቸርች ኑሮ ክርስቶስ የለም። ቤተክርስቲያን የሚያሰኘው መስቀል ላይ መለጠፍ አይደለም። ቤተክርስቲያን የሚያሰኘው ምን ተሰበከ ነው። ሰማይ ራሱ ክርስቶስ ከሌለ እኮ ህዋ ነው አትሞስፌር ብቻ ነው የሚቀረው። ሰማይ ራሱ ክርስቶስ ነው ሰማይ እንዲሆን ያደረገው። እና ቤተክርስቲያናችን ላይ ፎከሱ ምን እየተሰበከ ማን እየተሰበከ ነው። ኤፌሶን 4:20 መጽሐፍ ሲናገር ክርስቶስ እንደዚህ ያርጋችሁ አልተማራችሁትም። ስለዚህ አንድ አማኝ አርእስቱ ክርስቶስ ነው። ቤተክርስቲያን ሂዶ ክርስቶስና ክርስቶስ የሰራው ነገር ካልሰማ በእርግጠኛ ልነግርሽ ቤተክርስቲያን አልሄደም። ቸርች አይደለም። ቤተክርስቲያን ሂዶ ክርስቶስን ተሰቅሎ ሞቶ ተነስቶ አንደኛ ቆሮንቶስ 15:1-3 ያለው የሱ ስራ ካልተነገረ ቸርች አይደለም። ሊሆንም አይችልም።
እሱ ራስ ነው እሱ መሰረት ነው እኛ አካሉ ነን ስለዚህ መሰበክ መነገር ያለበት ኤፌሶን አንደኛ ማቴዎስ 16:16 ከ16 ከ20 የሰው ልጅ ስለ ሰው ልጆች ይገራል አላቸው በአንድ ቦታ በእኛ አካባቢ ኤልያስ ምናምን ለሃላሎ አንድ አንድ በእኛ አካባቢ ኤርሚያስ ይለሃል በእኛ አካባቢ ደግሞ ዮሐንስ ይለሃል ይሄ የገዛ ራስ ትርጉም አላቸው ባይዘው እስካሁን ያነሱለት ስም ግን ሰው ነው አንድ እጄና አንስቶ ብቻ ጴተር አንተ አለው የህያው የእግዚአብሔር ልጅ የተቀባ መሲህ ማለት ዘ አኖይንትድ ዋን የተቀባና የተመረጠ ማለት ነው ኢየሱስ የተናገረው ዝልሽ አለዛ አሁኑ በዚህ መገለጥ ቤተክርስቲያንን መሰረታለሁ አየሽ ማን በመታወራ ክርስቶስን በመታወራ በዚህ መገለጥ ነው ቤተክርስቲያን አሁን ሰማይ ላይ ቤተክርስቲያን ብሎ የሚጠራው ክርስቶስን የመታወራ ቤተክርስቲያን ነው አንዳንዶቻችን እነተኛ ቤተክርስቲያን እነተኛ ነው ስንባል የድሮ ነው ምንለው አዳዲሶቹ አንቀበላቸው አንዳንዶቹ ደግሞ አዳዲሶቹ ነው ሪቫይቫል ያላቸው የድሮ ዝም ብለው ነው የድሮም አይደሉም ያዲስ የመጣው ነው ያለው ትክክለኛ ቤተክርስቲያን ክርስቶስ ማከለ ያደረገ አስተምሮት የምታስተምር ኦኬ ልክ እንደ ሎዶቂያ ቤተክርስቲያን የምትሸጠው ያላት ሀብታም ነኝ የምትል አዎ አይነት ቤተክርስቲያን አጥርቶ ባለቤቱን ያላስወጥ አይነት አምልኮ አይነት እንዳለ በቤተክርስቲያናችሁ ተስፋ አድርጋለሁ ያንን በመስማቴ ደስ ብሎኛል ስለዚህ እንደዚህ አይነት ቤተክርስቲያን ውስጥ ነው ይያገለግልክ ያለው እና እነዚህ አይነት አገልግሎቶች አይተን ደግሞ በዙሪያችን ደግሞ ሌሎች ቤተክርስቲያኖች ይኖራሉ የነሱን አገልግሎት ወይም ደግሞ የቤተክርስቲያን መልክ በሚለው የተወሰነ ስለነካልኝ የቤተክርስቲያን መልክ አሁን ባለንበት ዘመን ምን አይነት መልክ ቢኖረው ጥሩ ነው መጽሐፍ ቅዱስስ በምን ይደግፈናል አሁን ኬብሮ ቤተክርስቲያን ስንልኮ ቤተክርስቲያን ስንልኮ ህንጻ አይደለም አይደል እነሱ ቤተክርስቲያን ስንል ሴርሞኒ አይደለም ቸርች ስንልኮ ዕብራውያን 3 ከአንድ እስከ 3 የተነገረን ቃል አጽንተን ከያዝን ቤቱኛ ነን ነው ኩልማ አርነ ቶክን አባውት ቢልዲንግ እየተነገረን ያለው ስለ ሰዎች ነው ከፊት ካነሳው ልጅ አንጻራውን ትክክለኛና ትክክለኛ ያልሆነች ቤተክርስቲያን ለማወቅ ብዙ በሄድክበት ቁጥር መትፈራ ከሆንክ በሄድክበት ቁጥር ተጽኖ ይስማ ከሆነ በሄድክበት ቁጥር ቴሮራይዝ ነው ተወጣ ከሆነ ጥርጥር የሚገባ ከሆነ በሄድክበት ቁጥር አንድ ሰው ተነስተው ብቻ ሁሉ ግዜ የሆነ ነገር የሚል ከሆነ በሄድክበት ኤችአርሽ ምን አይችልም ቤተክርስቲያን ትክክለኛ ነች ማለት ክርስቶስን ተሰቅሎ ሞቶ ተነስተው ህዝቡ ሲነገረው ዋናውና ዋና ነው አሁን እዚ ትንሽ ወደ ቡሊክዳን ተነስተው የሆነ ሰዎች አንስተን የሆነ ታሪክ አንስተን መስበክ አንችልም ወይ የሚል ሐሳብ ያነሱልኛል ተለያየ ቦታ አንችልም ብቻ ሳይሆን ኮሱ ክርስቶስ ማውጣት አለበት ከሙሴ ህይወት ምን ነው ምንማረው ይሉናል ከኤልያስ ህይወት ምን ነው ምንማረው ምንም አልማርም ነው ኢየሱስ ያለ ማቴዎስ 21 ማቴዎስ 11 28 ከኔ ትማራላችሁ ኑ ከኔ ተማሩ እረፍት ታገኛላችሁ ነው ትክክለኛ አስተምሮት ከክርስቶስ ነው የምናገኘው ከሙሴ የምማረው ፖዚቲቭ ቢኖርም ከከና እንደቀረብ ማራለሁ ከኤልያስ እሳት እንደወረደ ብቻ ሳይሆን ካን ባንድ ሴት ተባረሩ አገልግሎት እንዳቋረጠ ማራለሁ ይሄ ያራሳቸው ድካም አላቸው ከክርስቶስ ነው ሙላት ትምርት ማግኘት የምንችለው ሰው ከክርስቶስ ነው መማር ያለበት ክርስቶስ ማከለ ያላደረገ ወደ ብዙ አሁን አንነገር ልበልሽ ከብሮ አሁን የተጀመረ ባንዳን ስፍራ የገባንበት ብዙ አይነት ሲስተሞች ብዙ አይነት አመለካከቶች ብዙ አይነት ነዋቶች ንብረቶች በቸርች ያስገባ ነው ያለው ይቀጥላል ክርስቶስ ካልተሰበከ ድረስ እመንኝ ይቀጥላል ቸርች ሌላ ቅርጽ ይዛል ለዚህ ነው እየተታገልን ያለ መመለስ አለብን ክርስቶስ ማከለ ያደረገ ስብከት ህዝቡ ሌላ መስማት ያገባው ከሰማ ደግሞ አይቀናው ስለዚህ እንደ አማኝ ክርስቶስን ማከለ ያደረገ ህይወት ክርስቶስን ማከለ ያደረገ ቤተክርስቲያን ያስፈልገናል ስለዚህ በዛ ውስጥ የሚያገለግሉ መሪዎች ወይም ደግሞ ለህዝብ መሪ ተደርገው የሚያገለግሉ አገልጋዮች ምን አይነት ህይወት ቢኖራቸው ጥሩ ነው ህይወት ወይስ አገልግሎት ህይወት ህይወት ያው ክርስቶስ ያማከለ ስኩ ነው ኤፌሶን 4 ከ11 እስከ 13 እግዚአብሔር ለቤተክርስቲያን ሰጠ ይለናል ሐዋርያት ነቢያት መምህራን እረኞች በእንግሊዘኛ ኢንፋክት ባንዳንዶ አራት አርጎ ያስቀምጣዋል ባንዳንዶ አምስት ይለዋል በነገራችን ላይ እነዚህ አምስት አሁን እኛ ምናቀው በጣም ይቀርታል ነግርሽ ሐዋርያት ማለት ኦኬ ቤተክርስቲያን መሰረቱ ናቸው ወንጌላውያን ወንጌል ነገር ናቸው ፓስተር ቸርች የሚመራ ነው ነቢይ ትንቢት የሚነበይ ነው መምህር የሚያስተምር ነው ብለን ብቻ ነው እዛ ፎከስ ምናርገው እዛ ግን ለህዝቡ ክርስቶስን ያሳውቀት ዘንድ ነው የሚለው የአምስቱ ፊልድ የአምስቱ ዋቲኮል እነዚህ ሚኒስትሪ አገልግሎቶች አንድ ፎከስ ያደረጉ
ቤተ ክርስቲያኑቱ ከድንግዝግዝ አውጥቶ ወደ ሙላት ክርስቶስን ሊያሳውቋት ነው የሚለው። ስለዚህ የሐዋርያት አገልግሎት ክርስቶስን ስበክ ነው፣ የነቢያት አገልግሎት ክርስቶስን ስበክ ነው፣ የመምህራን አገልግሎት ክርስቶስን ስበክ ነው፣ የወንጌላውያን አገልግሎት ክርስቶስን ስበክ ነው፣ የፓስተር አገልግሎት ክርስቶስን ስበክ ነው። ምንም ሌላ ተልእኮ የላቸው። ክርስቶስን እንዲያሳዩ ህዝቡ አለ እንደ ህፃን ወዲና ወዲ እንዳይል እንዳይወሰድ የሆነው እነት የሆነው ውሸት እንዳይል አምስቱ አገልግሎት ዋናው ጥሪያቸው ክርስቶስን ለመስበክ ወደ ሙላት ሊያደርሷቸው ነው የሚለው። አሁን ምን አይነት አገልግሎት አለን? እግዚአብሔር ያቃል ወይ ያንዳንዳችን አገልግሎት ታወቅ ይሆናል። ግን ዋናው ፎከሱ እግዚአብሔር ሐሳብ ነው ክርስቶስን እንዲሰብኩ። እንግዲህ ተመልካቾቻችን ከእንግዳችን ጋር የነበረው ቆይታ ይሄን ይመስል ነበር። በቀጣይ እንመለሳለን። ግን ከመጣን አልቀረ አንድ አይነት ሐሳብ እንዳገኛችሁ ተስፋ አድርጋለሁ። ትኩረቱ ክርስቶስ የሆነ ቤተክርስቲያን ማዕከል ያደረገ ቢሆን ክርስቶስን የሆነ እይታ እንዲኖራቸው በዚህ መልኩ ከእንግዳችን ጋር ስናሳልፍ ቆይተናል። እንግዲህ ለብዙዎቻችሁ መልእክት የሚሆነው ራሱ ክርስቶስ ቤታችሁ እንዲገባ እየተመኘን ያሁኑን ቆይታችንን እዚህ ጋር እናቆማለን። በቀጣይ ክፍል 2 እስክንገናኝ ድረስ ቸር ቆዩ። Thank you.